እግዚአብሔር መልካም ነገር ያደርጋል በሚል ሰላማችሁ ይብዛ። ዛሬ እግዚአብሔር ነጭ ያደረከው ቁም እስቲ አንተ ምታይ እዚህ ጋር የሚደረደሩ ነገሮችን ታቃላ የተጨመረ አለ አሁን በቅርብ ኦልሞስት እዚህ ከመምጣት ቆሰነበት ያለ ወራቶች ተቆጥሯል አመታቶችን ወራቶች በዛ በተደረደረው ነገር ላይ ኃይለኛ ጦርነት ውስጥ ለመክተት በስራክ ላይ ከባድ የሆነ ቻሌንጅ እንዳለ ያያለሁ አንዴ ተደረደረ ነገር አለ እና ይገባቸዋል ማውራው ነገር በዛ ምክንያት አሁን ያለበትን ቦታ ለማስለቀቅ አጨብጭቡ ለእግዚአብሔር ክብር ይሁን እና አሁን ያለበትን ያ ያገኘው ቦታ ምቹ ቦታ ስለሆነ እግዚአብሔር ያንን ቦታ ካልሰጠ በስተቀር በቀላል ልታገኘው የማትችለው ቦታ ስለሆነ አጨብጭቡ ለጌታ ክብር ይሁን የእግዚአብሔር ቸርነት ነው ያን ቦታ የሰጠክ ስለዚህ ያንን ለመንጠቅና ለመውሰድ ምክንያት የሚፈልጉ አራት ሰዎችን ባንተ ዙሪያ አለ አጨብጭቡ ለጌታ ክብር ይሁን እግዚአብሔር ነዚህ አለኝ እነዛ ምክንያት ፈላጊዎች እያሉ አለኝ አንተውን የተቀመጥክበት ቦታ ሁለት ከፍ ያሉ ቦታዎች አሉ አጨብጭቡ ለጌታ ክብር ይሁንለት ስማኝ አሁን አንተ ካለበት ስቴፕ ሁለት ከፍ የሚሉ ስቴፖች አሉ አሁን አንተ ያለበት ቦታ አንድ ቦታ ያ ቦታ መጨረሻ ቦታ ነው እግዚአብሔር ነዚህ አለኝ እነዚህ አራት ሰዎች እዚያ ጋር እግዚአብሔር በቸርነት ላስቀመጠክ ቀኑብህና ምክንያት ፈልጎ ታች ሊያወርዱ ፈልጉ ቦታ ሊያስረቀቁ ፈልጉ አገር እንድትቀይር ምክንያት ፈልጉ አጨብጭብ ለጌታ ክብር ይሁን እግዚአብሔር ግን እንደዚህ አለኝ እነሱ እያሉ እዚያኛው አሻግሬሃለሁ አጨብጭብ እኔም አለው ካልክ ይሆንልሃል ከዚህ በኋላ አለኝ ጌታ ማንም ላያገኝ ሰውሬሃለሁ እንቅስቃሴ አካሄድ አወጣጥ አገባብ ከኔ አጀንዳ ውስጥ ይሆናል የፈራው አያገኝህም አሁን በቀርብ ወራቶች 2013 ሳይያልቅ እዚህ መድረክ ላይ የምትመሰክረው ነገር ነግራለሁ ከባድ የሆነ ሹመት ከፊት ይጠብቃል ሚኒስተሮች በተደረደ አሙር ዳብር ካቲያ አታሚን ብለኝ በጌታ እኔ የሆነ እንትኑ ነው የምሰማው በመንፈሴ እግዚአብሔር ጆሮን ይክፈትል እና እነሱ በተደረደሩበት ቦታ ከዋናው አካል አንድ የጸደቀ ደብዳቤ በእጅ ላይ ዛሬ ገባ ና ከነ ደብዳቤክ ነው መተመት መሰክረው ፋይናንሻል እድገት ያለበት የወንበር ሽግግር ያለ አብርድ አጣሚን ብለይ በጌታ አጣዚህ ቤት እግዚአብሔር ሲናገር አይመለከተኝም አይባልም ሁሉ የኔ ነው ብለ ከወሰርክ ያደርግልሃል የቦታ ለውጥ ያለበት አሁን አንተን ከዛ ቦታ ለማውጣት ነው የሚፈልጉት እውነት ነው ምክንያቱም እኔ አሁን ያለሁበት ቦታ ላይ የሹፌር ክፍል ትምህርት ማስተባበሪያ ኃላፊ ነኝ ግን በዙራ ላይ በጣም ወጥመድ አለ ካንተ በላይ ደግሞ ሁለት ወንበሮች አሉ። ሀ? እነዚህ አራቱ ይያሉ አለኝ ጌታ። እዚህ ጋር የሚደረደር ነገር አለ። በቃ ተውት። አጨብጭብ ለጌታ ከብ። እግዚአብሔር ግን ሚኒስተሮች ማአት ሚኒስተሮች የምናምን ባሉበት ቦታ ሃሌሉያ እግዚአብሔር ሲናገር አይመስልም እግዚአብሔር ሲናገር ምሆን አይመስልም ዛሬ ግን አንድ እውነት ነግራቸዋለሁ እግዚአብሔር ያለው ባንተ ቤት ላይ ይሆናል እግዚአብሔር የተናገረው በዘመን ላይ ይሆናል ተርፈን እናወራለን አሜን በለኝ በጌታ ስለዚህ እግዚአብሔር ነዚህ አለኝ በተአምር አለኝ የፋይናንሻል እድገት የቦታ ለውጥ እና የጸደቀ ከዋናዎቹ ከበላዮቹ ማህተም ያረፈበት ማህተሙን ራሱ አይዋለው ጌታ መስከረ ምናምንና ምናምን ግው
አጨውጭበ ለገና በጭበጫ ታርጋተ አባት ሆይ ያልከው ሳይዘገይ አዘጊውን መተህለት አፍጥነ በእጁ አድርግለት። በአብ በወልድ በመንፈስ ቅዱስ በአንድ ጌታ ስም ተፈጸመ። ጂሰስ ኔም። አጨብጭቡ ለጌታ ክብር። እግዚአብሔር መልካም ነገር ያደርጋል በሚል ሰላማችሁ ይብዛ። ዛሬ እግዚአብሔር ሰላም ላንቺ ይሁን። እየጠበቅሽ እየተወራረርሽ ያለሽበት ከባድ የሆነ ቀን የቀጠርሽለት ጉዳይ አለ። ቀን የቀጠርሽለት ቀን ወር አይደለም፣ ሳምንት አይደለም፣ ቀን ፊክስ ዳርገሽ ቀን ይዘሻል። ያ ቀን ያሽበት ጉዳይ ላንቺ ዋና ጉዳይ ነው። ነግራልየው የማቲው ጉዳይ ነው። ማለት ያሽውን ቀን ትተሽ ወር ልጠብቅ መጪው ጉዳይ አይደለም፣ ወሳኝ ዋና ጉዳይ ነው። እግዚአብሔር እንደዚህ ያለኝ አንቺ በቀጠርሽው በዚያ ቀጠሮ ከሰዎች ቀድሜ እኔ እገኛለሁ። አሜን። ከብቶሻል። የመጨረሻ ብለሽ ነው ያቺ ከዚያት ቀን በኋላ ሌላ ቀጠሮ አልይስም፣ በራሴ መንገድ ነው የሚሄደው። አጨብጭብ ለጌታ ክብር ይሁን። እግዚአብሔር እንደዚህ ያለ እግዚአብሔር ነው የሚለው ቀን እንደቀጠርሽ ለኔ ካላወር ከኔ ጋር ምንም አይነት ግንኙነት ከሌለሽ የአባቶቼ አምላክ እግዚአብሔር እንደዚህ ያለኝ አንቺ በቀጠርሽ በዚያ ቀን ላይ ቀድሜ እገኛለሁ። ሐዘን ሳይሆን አለኝ ጌታ ለብዙዎች ቆመሽ የምትመሰክሪበት ያለቀ የታሪክ መጀመሪያ፣ ሃሌሉያ፣ ጠላቶችሽ የሚዋረዱበት ሐዘንተኛ ሆነሽ እንድትኖሪ የሚፈልጉት የሚያፍሩበት ቀን ነው። ያ ቀን ተፈጸመ። አጨብጭባችሁ ለእግዚአብሔር ክብር። ነይ ነይ። መንታ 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 ልጆች ነው የምትወልጂው። ከህግ ውጪ አሜን። ከፕሮግራም ውጪ አሜን። ባለቤትሽም እንዲመጣ ነው የምፈልገው። አሜን አሜን። አንቺ ልጅሽ ነው የፈለግሽ? አንቺ እሷን ሳይሆን ከሱ ጭምር ከዋናው ጭምር። አሜን አሜን። አይሻልሽ? አሜን። ከፍ አድርጉ። አሁን ያለች ምን እንደሆነ ታውቃላችሁ? ልጄን ወስዶብኛል መንታሰል፣ ልጄን ወስዶብኛል ነው ያለችው። ስለዚህ ምንድነው የምፈልገው? ልጅቷ ነው ወይስ ሰውየውንም ጭምር ነው አልኳት። ሁለቱንም ብላለች። ሁለቱም ይምጡ። አሜን አሜን አሜን። አትሉ? አሜን። መንታ ልጅ ትፈልጊያለሽ እኮ። ልጅም እፈልጋለሁ። አዎ አዎ። ከፍ አድርጉ እስቲ። አባት ሆይ ለሰው የማይቻል ሁሉ ላንተ ይቻላል። አንድም ቀን አቀቶኝ አልቻልኩም ብለህ አሳፍረህን አታውቅም። በምንፈልግ አቅጣጫ ሁሉ መተህ ስትረዳን ስታስገርመን ሕያው ምስክሮች ነን። ዛሬ ስለ እህታችን እንለምንሃለን። እሷ የምትፈልገው ልጇን ነው። ትልቁ እሾዋ ልጇ ነው። ከባሏ ጭምር በኢየሱስ ክርስቶስ ሙሉ ሆነው ይኖሩ። ይሄ አመት ሳይያልቅ ይሄ ወር ሳይያልቅ በዚያ ቀጠሮ ከሰው ቀድሜ እገኛለሁ ያልክ ጌታ ይሄ ተአምራት በህይወቷ ላይ ይፈጸም። እንግዲህ እኛ ለዚህ ነበር አስበን የተገናኘነው። ይሄም አለ እንደሚሉት ነገር በሷ ህይወትና በሷ ዘመን ላይ ይፈጸም። በአብ በወልድ በመንፈስ ቅዱስ በአንድ ጌታ ስም ይሄን አጸናው። ተፈጸመ።
እግዚአብሔር መልካም ነገር ያደርጋል በሚል ሰላማችሁ ይብዛ ዛሬ እግዚአብሔር